እዴ አላችሁ እዴ አላስተዋልኩም ነበር። አዎ አተ ገብተዋል። ኦኬ ከገባችሁ እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ዛሬ እስኪ ሳቅ በሳቅ እንሁን እንዝናና፣ እንዲሁም ደግሞ ከታዋቂ እስከ አለቅላቂ ያሉትን ሰዎች እስኪ ትንሽ ስቱዲዮም የጋበዝኳቸው ሁለት እንስቶች አሉ፣ ሳሮን ሽሮና ጂጂ ዝሆኔ አሉ። እነሱን ቃለ መጠይቅ አድርጌ ከዛ በኋላ አንዳንድ የሚያስቁ ቪዲዮዎች አሉ፣ እነሱን ቪዲዮ ሪያክት እያደረግን እንጨዋወታለን ማለት ነው። እንነጋገራለን፣ እንወያያለን ማለት ነው። ስለዚህ እስኪ አትጋፉ። ኤ ቺ ዞን አትጋፉ። ስነ ስርዓት የሌለው አምጥቼ እኮ ነው ሳይቸግረኝ እዚህ። ለማንኛውም እስኪ ወደ ጂጂ ልግባና መጀመሪያ ከማዘጋቴ በፊት ቀስ ብላችሁ የኔን ቪዲዮ የጫናችሁ እግዚአብሔር ምስክር። አይዞሽ ጂጂዬ፣ የኔ ዝሆን ምን ነው ምንድ ያማረረሽ? ማን ነው ጭራሽ ቪዲዮዬን አትጫኑብኝ አልሽ አይደል? የኔን ቪዲዮ ብሎሻል ማለት ነው። በቃ ተሰምቶሻል። እኔ እኮ ዝሆን ይሰማዋል ብዬ አስቤም እኔ ገምቼም አላቅም። እውነት ሰው ነው የሚሰማው። ግን ምንድን ነው እንዲሆ ያስባሰሽ? እስኪ እንደው ንገሪኝ እስኪ ምን ሆነሽ ነው? ሰለቸኛ። የሶስት ልጆች እናት ነኝ። በኮሮና ምክንያት ባሌ ፈቶኝ እኔን አሁን ገና ከፋኝ። እንደዚህ ሆድ ብሶ ያስባሰሽ ለካ እንደዚህ ነው። ታዲያ ምን ነው ብሶት አደረግሽው? ከሆነ የጠየቅኩት ሌላ ነው። አንቺ ሶስት ልጆች አሉኝ እንዲህ ብሶት፣ በቃ ብሶት በብሶቱ በቃ እኔ አገናኝሻለሁ። አንቺ የወንድ ጥማት ነው ያለብሽ አውቃለሁ። ግን አልኩ እንዴ? ይቅርታ አላልኩም። አምልጦኝ ነው። ችግር የለውም አምልጦኝ ነው። ለማንኛውም እስኪ ምን አይነት ነው መስፈርትሽ? እኔ ወንድ አመጣልሻለሁ፣ አብሽር። ችግር የለውም ደግሞ ለአንቺ ምርጥ ዝሆን አለ እንደዚህ ህንዶች አካባቢ፣ ከህንድ አስመጣልሻለሁ። ምንድን ነው መስፈርትሽ? እንደፈለግኩ እንደ ቡችላ እንደዚህ አንገቱን ጎትቼ የምነዳው ወንድ ደስ አይለኝም። በመድኃኔዓለም አላየሁም። ሂድ አስወጣት፣ ሰላት አስወጣት። እንዴ እቺ እንጨት ለምን ከጣውላ ጋር ትጋባም? እኛም አስወጣት። ሴኩሪቲ ምን ሆነ ነው? ጥበቃውን እንዴ ምንድን ነው? እኔ እኮ እዚህ ጋር ወደ ሚዲያ ምጋብዘው ከታዋቂ እስከ አለቅላቂ ነው ብያለሁ አይደል እንዴ? ወይ እንሳቀቃለን ወይ እንስቃለን ብዬ ሳመጣ ጭራሽ የሚያሳቅ ሰው ታስገባለ እንዴ? ይኸውልህ ፖለቲካን አልፈልግም። በቃ ጨርሻለሁ፣ ፖለቲካ አልፈልግም። አስወጣት። ትርሽ ይጂጂ እቺ አሁን እስኪ ወደ ጂጂ እንግባ። ወደ ጂጂ ይሻለናል። እሺ በሩን ዝጋ። አስወጣት። ለማንኛውም እስኪ ወደ ጂጂ እንግባና በቃ እኔ አመጣልሻለሁ። ቤትሽም አስገብተሽ በቃ ቁጭ አድርገሽ ራስሽ ትቀልቢዋለሽ። ራስሽ ያው የመንግስት ጡረተኛ ነሽ ታውቂያለሽ። ወደ እሱ እመጣለሁ። ቆይ ትንሽ ከዛ ከአረቦች ሲሉባችሁ ማይነካ ነክተሻል። እስኪ ቆይ እመጣበታለሁ። ይኸው አሁን ትንሽ እንጠያየቃለን። ለማንኛውም እስኪ ቤት የምታስቀምጭው ወንድ አመጣልሻለሁ። እሺ የማንንም ቆራሌውና የማንንም ቆርቆና ቤት እዚህ ጋር አስገብቼ መቀመጥ አልፈልግም። እንደው አሁን እንደው ጂጂ ከአንቺ የበለጠ ቁራሌው ቅባት ጠርሙስ ያለው ቁራሌው የሚል አለ? ያውም እኮ የአንቺ ቁራሌው እኮ ይሻላል እኮ። ቁራሌው ቢያንስ እንኳን ያገለገሉ እቃዎችን ነው የሚገዛው። አንቺ እኮ አገርሽን ነው እየሸጥሽ ያለሽ እኮ። ቁራሌ እንደሆንሽ ታውቂያለሽ። ነገሩ ከቁራሌው ምሳሌሽም ቁራሌው ነገር ነው ማለት። ስለዚህ እስኪ እነዚህ ያማረሩሽ እንደዚህ ቪዲዮዎችን እንዳጭኑ ምናምን የምትቆይ መቼም ቲክቶክ እንደማይሆን እርግጠኛ ነኝ። ቲክቶክ ነው እንዴ? ቲክቶክ ይስሩ። እኔ ምን አገባኝ? ገምቻለሁ። ቲክቶክ እንደማይሆንማ ገምቻለሁ። አበሻ እኮ የሚገኝበትን ነገር የሆነ ሰው አገኛለሁ። አንቺ መቼም ስንቱን ጥንብርኩሱን አውጥተሽ ነው እዚህ የደረስሽው። መቼም ከመጀመሪያሽ እናቅሻለን አደለ እንዴ? አሁን አንቺ ቲክቶክ ችግር የለም አልሽ። ቲክቶክ ለምን አይከፍልማ? ዩቲዩብ ግን ስለሚከፍል እየከፈላቸው ዩቲዩብ ለምን እሰደባለሁ? እዛ ሳይከፈላቸው ግን ይስደቡኝ ነው አደለ? ግን ችግር የለውም ዩቲዩብ ላይም ስደቡ። እሷም እየሰደበች አደለ እንዴ? እዚህ የደረሰችው አሁንም እየተሳደበች አደለ እንዴ? ስለዚህ ችግር የለውም በእኔ በኩል ብያለሁ። ያው ዩቲዩብ ላይ ባለው ጉዳይ ግን አንድ ጥያቄ አለኝ። እነማን ናቸው ቆይ እንደዚህ ምርር ያደረጉሽ እነማን ናቸው? መቼም አረብ ሀገር ያሉ እህቶቻችንን እንዳይሆን ብቻ ነው እንዴ? ከዛ ከአረቦች ሲሉባችሁ እናንተ ትመጡ መኛ ላይ ትላላችሁ። እኛ እኮ ያጋጠመን ችግር እኮ ችግር እናት ትበዳለሽ እና ሽልብዳለሽ አባትሽ እያየኝ ወንድምሽ እዴ ወይኔ ዛሬ ተቃጠልኩ።
አንተ በብ ይሄንን ደሞ ከየትን አስገባችሁት እንዴ? እዛ ቲክቶክ ላይ በሚገርም ሁኔታ ቲክቶክ ላይ እንደ ነገረኛ ሴት ሲል መጠመጥ ነው ማገኘው ቲክቶክ ላይ ማለት ነው። ላይክ በቃ ከሴቶች ጋር ነው የሚሰዳደበው ምናምን ምናምን። እንደዚህ አይነት ጋጠ ወጦችን ማየት ነው ያስጠላኝ እኔ ከሚገርማችሁ አንጻር ማለት ነው። ሲገርም ና ና ና ተነስ ይወል ሹልክ ብለ እንደገባ ሹልክ ብለው ሂዱጣ አይኔ ይውጣና ሂዱጣ ዝጋው በሉ። ከዚህ በኋላ አንድ ሰው እንደዚህ አምልጦ ይገባ ባገኝ ቀጥታ ከደሞዝ ተቀንሶባል። ይሄን አውቅ በቃ አስጠንቀቅ ያለው ይቅርታ ተመልካቾች። እንግዲህ በመሃል ማስተዋቂያ ዝም ብለው ጥልቅ ይያሉብን ነው እንደዚህ አይነት ርምጥምጦች ማለት ነው ሰገጤዎች። ለማንኛውም እስኪ ጂጂ ዞኔ እንግዲህ ለእንደነዚህ አይነት ሰገጤዎች ለእንደዚህ አይነት እናት እንደዚህ ቱን ማለት እንደ አራድነት እንደ እርፍና የሚቆጥሩትን ከውቀት ጿመኛ በቃ ጿመኛ የሆኑትን እስኪ ምን መልእክታለሽ እስኪ አስተላልፊላቸውና ወደ ሳሮን ሽሮ እንገባለን ማለት ነው። አስተላልፊ ሊሳራዎች ስራ ምትወስዱ ካራዳዎች ያላችሁ ጥምዝምዝ ያላችሁ ተራራዎች ምታስመስሉ ከተሜዎች አራዳነት ወይ አራዳ ላይ ማደግ ነው ወይ ካራዳ መወለድ ነው ወይ አራዳ መሆን ነው። ኦኬ ጁጂዬ፣ እንግዲህ ጂጂ ዝሆኔ ባክሽ በክብር ውጪ። ካንቺ ጋር ያለኝን ጨርሻለሁ። አሁን ከሽሮ እንደምታያት ነው እቺ ሽሮዋ። ከሷ ጋር ትንሽ ውይይት አለን። አስወጣት እስኪ ይህን ሰተ ብላ እንኳን እስኪ ዝም ብለህ ከውጭ ማስገባት ሳይሆን ማስወጣትም ደግሞ ልመድ። እስኪ ሂድ አስወጣት ትርሽ። ቻው ዝጋው በሩ። ኦኬ ተመልካቾቼ አሁን ወደ እናንተ መጥቻለሁ። እንግዲህ ሳሮንን ይዣታል መጥቻለሁ። እንግዲህ ሳሮን እንግዲህ እንግዲህ የመሃል ጣቷን በማውጣት የንቀት ጥጓን ለኢትዮጵያ ሕዝብ እንግዲህ አሳይታለች። ለቤተሰቧ አልልም፣ ቤተሰቧ ወለዳት እንጂ አስተዳደጓን አንሻፈፈ ብዬ አላስብም። ስለዚህ ቢያንስ እንኳን ለቤተሰቧ ባትጨነቅ እች ዝርክርክ ማለት ነው። መቼም ከደህንነት ነው የወጣችው። ይህንን ታዩታላችሁ፣ ይህንን ፎቶ መቼም እሷ ረስቷለች። መነሻውን የረሳ መድረሻውንም አያቅም የሚባል ነገር አለና እንደዚህ አፈር ገንፎ የነበረችን ልጅ አሁን እንደዚህ ሆና ስጋዋን እኔ እኮ የሚገርመኝ ነገር እኮ ይሄ የሚያኮራራ ነገር እኮ አይደለም እኮ ስጋን በመቸርቸር ወይም ደግሞ ገላን ለሽያጭ በማቅረብ የሆነ ብር ማግኘት ምናምን እንደ ክብር የሚያሳይ ሳይሆን የሚደበቅበት ነው። አንቺ ከመደበቅም አልፈሽ ጭራሽኑ እሺ ብለን ሽሮ አልወድም ስትይ እሺ ያለን መብቷ ነው። ጨጓሯን ካመማት እኛ ምን አገባን? ኦኬ የተባለ አሁን ጭራሽ እኛ ምንም ያልነው ነገር የለም አይደለ? ራቁትሽን በየክሊፑ ወጣሽ፣ ምንም ያልነው ነገር የለም። ይሄ ከኢትዮጵያ ባህል ጋር አይሄድም ምናምን በሚለው ነው እንጂ ለምን ባናትሽ እንደዚያ አትተከይም? ምንም አያገባንም ሁላችንም። ግን ንቀትሽ ወዴት መጣ? እኛን ወደ መሳደብ መጣሽ? እንዴት ነው ውጭ ስታይል ሊያዝ ብለሻል? አይደለም እናቴ፣ የአፈር ገንፎ የምትመስይ የነበርሽ ልጅ ነሽ። ዛሬ ወደ ውጭ ወደ ምን ስለተሳፈርሽ ወይም ደግሞ የውጭ ዜጎች ጋር ስለተገናኘሽ ጭንቅላትሽ ሰፍቷል ማለት አይደለም እናቴ፣ አይደለም ጠቧል። እንደውም አሁን ጭራሽ ከቀን ወደ ቀን እየጠበበ መጣ። እውነቴን ነው የምልሽ፣ በእውነት እውነቴን ነው የምልሽ። የሰው ልጅ እንደው ጭንቅላቱን ያሰፋል። አንቺ ዳሌሽን እያሰፋሽ ለሽያጭ ታቀርቢልኛለሽ፣ እሱ እኛ አይመለከተንም። ግን እንዴት አይነት ስድብ ነው የምትሳደቢው ሚዲያ ላይ? ቢያንስ እንኳን እኛን እሺ ናቂን፣ እኛ ህዝቦችን እሺ ናቂን። ኦልሬዲ ሚዲያ ነው እንላለን። ያለሽው አብረሽውም ያለሽው ይሄ አይን ያለው ከሰል የሚመስለው ማለት ነው፣ እሱም ጋር ያላቸው የባህል ቁርኝት እንዲህ አይነት ፍሪደም ያለበት ሊሆን ይችላል። እዛ ሀገር መቼም አንቺ እንደተባለው ወይ ጫት ቤት ምን ቤት ምናምን ነው የምትሯሯጩ፣ እንደ መርዝ እንደበላ ውሻ የምትሯሯጩ ማለት ነው። ስለዚህ ይህን ነገር መቃወም አለብን። ትክክል አይደለም ይሄ እንደ ራቁቷ መሄዷ ምናምን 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 የሚለው እሱ መብቷ ነው። ለምን እንደዚህ እንዳለ አውድቃ አትሄድም? ገለዋ የእሷ ነው። ነገር ግን ስርዓት ባለው መንገድ መሆን ይችል ነበር ይሄ ነገር ማለት ነው። ስለዚህ እስኪ ቀጣዩን እንየውማ። ሰምታችሁልኛል አደለ? እሱ እንኳን በኢትዮጵያ ባህል ያላደገው እንደዛ አታድርጊ ነውር መሆኑን እንኳን ያወቀው እሱ እንኳን እንትን ብለዋል። እንደዛ አታድርጊ አላት። እንግዲህ አስቡ፣ እዛ በየክሊፑ ስለምትግማማ ምን ስለምትል ራሷን ሽጣ ገለዋን ሽጣ ስለምትተዳደር እኛ አይመለከተንም። በገለዋ ምንም አይመለከተንም ምንም ግን እዚህ ጋር ኢትዮጵያን ህዝብ መናቅ
ተገቢ ነው ብዬ አላስበም። እንዳልኩትም የአርቲስትነት ማዕረግ ስለሰጡሽ አንድ ሁለት ፊልም ላይ ስለሰራሽ ወይ አርቲስት ነኝ ብለሻል፣ እንግዲህ አርቲስት ተብለሻል። በየክሊፑም እንዲሁም ደግሞ ሽሮ አልወድም ብለሽ አወዛጋቢ ነገር እያመጣሽ እንትን ብለሻል። ነገር ግን አወዛጋቢ ነገር ከማምጣት ባሻገር ክብርና የሰው ልጅ ከምንም በላይ ክብሩ ነው። ሴት ልጅ መቼም ክብሯ ነው ዋናው ነገር። የሆነ ሰለሞን የሚባል የቴክኖሎጂ የሚያቀርብ ኢቢኤስ ላይ አለ፣ አሁን የሚመጣው አርብ ነገ ማለት ነው ዝግጅት አለ እና ስለ ዳይመንድ ነው። እና እዛ ላይ ሲናገር ምን አስተዋልኩኝ፣ አንድ ዳይመንድ የተወደደው ለምንድን ነው? የሚገርመው ነገር ከመሬት ወደ ታች 160 ኪሎ ሜትር ወደ ታች ተቆፍሮ ነው ያን ነገር ለማግኘት ጥረት የሚደረገው ማለት ነው። 160 ኪሎ ሜትር ማለት አስቡት እንግዲህ ምን ያህል እንደሚቆፈር ወደ ታች ማለት ነው፣ ምን ያህል። ለዛ ነው ዳይመንድ የተወደደው ማለት ነው። ለምን ተሸፍኗል? በቃ በስንት ውጣ ውረድ፣ በስንት ተቆፍሮ፣ በስንት መከራ ነው የሚገኘው። እና ጥቺ ትንጧ ዳይመንድ ዋጋዋ የትና የት የሆነው ለዛ ነው። ስለዚህ ሴት ልጅም ደግሞ ሸፈንፈን ስትል ነው ውድነቷ የሚታወቀው እንጂ ተገላልጣ ከሄደች ምኗ ነው ዳይመንድነቷ ታዲያ? ምኗን ለማግኘት ነው ታዲያ? ይሄ እንደ ሸቀጥ የሚሸጥ ዕቃ በየሚዲያው ማንም ያየውን ገላ አብረ ብተኛም ያው ነው። እዛም እዚህ ጋር እኮ ሚዲያ ላይ እኛ አላረግንም እንጂ ያው ነው፣ አይተነዋል። ባልየው ትንሽ በማድረግ ነው እንጂ አልጋ ላይ ሴክስ በማድረግ ነው እንጂ የምንለያየው፣ ከዛ ውጪ ሚዲያ ላይ ገላዋ እንዳለ ታይተዋል። ይቺ ሴት ዳይመንድ ናት ማለት አይደለም። ስለዚህ ሴት ልጅ ሸፈንፈን ብላ ክብሯን ጠብቃ ክብር ያላት ሴት ስትሆን እንደ ዳይመንዱ ተፈላጊ ትሆናለች። አይደለም ለአንድ ወንድ 10,000 ወንዶች እሷን ፈላጊ ትኩረት ትስባለች። ነገር ግን እቺ ተበለቃቅጣ እንደዚህ ብላ ምናምን በየሚዲያው የምትግማማ ምናምን ከሆነች እዛ ሚዲያ ላይ የሚያያት ምንድን ነው? በቃ ጀስትን በቃ ለስሜቱ ነው እንጂ የሚያይሽ እዚህ ጋር ለትዳር አይመኝሽም። በእርግጥ እዛ የሚያይሽ ጭንቅላት ቢኖረው እህት ብትሆን ምን ትሆናለ ብትለው እንትን ይሏል። ግን እዚህ ጋር አላ አገባችሁ፣ ለዛ ነው። ስለዚህ ትወደኛለህ ወይ ብላ ስትጠይቀው የስ ማይ ዲር አይ ላቭ ዩ ሶ ማች። እስኪ አሁን የሚመልስላትን መልስ እስኪ በመነጥር እንየው፣ በመነጥር እንስማውም፣ በመነጥር እንየውም። እስኪ ምን አላት እሱ እንደዚህ ስትጠይቀው እንስማው እሱ የእሱ መልስ ደግሞ ላቭ ሜኒ። አላየሁም፣ አልሰማሁም፣ አረ አላየሁም፣ ምንም እንዴ! ከዚህ በላይ ታዲያ ምን ይበል? ብር ነው የምፈልገው። አንቺም ብር ልታሳድጅ ሄድሽ፣ እሱ ብር ነው የምፈልገው። ብር የደም ስርሽ መሆኑን ስላወቀ ብር ነው እሱም የምፈልገው ብሎሽ ርፍ አለ። በፈገግታ ከማሳለፍ ውጭ ምን ታረጊዋለሽ? ምን ታረጊዋለሽ? አንተም ቢሆን ይኸውልህ፣ የተሳሳተ ቦታ ላይ ነው ያረፍከው አባቴ። እንደዚች አይነት ከድሃ ማህበረሰብ ወጥታ ከድሃ ቤት ወጥታ አሁን አለው ማለቷን እንዳታስብ። ምንም የላትም አባቴ፣ ምንም ወፍ የለም። በቃ ተበልተሃል አባቴ፣ ሸዋሸዋ ተሰርተሃል፣ እመነኝ። ከሁሉም በላይ ደግሞ እስኪ ዮኒ ማኛው ይሄንን ነገር ሰምቶ እኔ በሳቅ ነው የገደለኝ። ይሄንን ነገር አየና አበደ መሰለኝ፣ እንደዚህ ሆኖ አረፈው። አበደ አይ ገና ጨርቁን ይጥላል እኮ ሚዲያ ላይ ያለ ሰው። በነገራችን ላይ በቃ እሷ አሁን እንዲህ አይነት ሰዎች አውቀው ነው ቶፒክ የሚፈጥሩት ማለት ነው፣ አውቀው። እንደውም አንዷ ምን የምትል ኮመንት ሰጠች፣ እንደዚህ ልጁን እንዳመጣጠጥሽ እዛ ኢትዮጵያ የተገኘውን ነዳጅ እዛ የተቆፈረውን ብትመጪ ኑሮ ይሄን ወጥቶልን እኛም ሰው ሆነን ነበር ብላ ኮመንት የሰጠችው። በሳቅ ነው የገደለኝ፣ በሳቅ ማለት ነው። በተረፈ እንግዲህ ይህን ይመስላል። ያው ቪዲዮ ሪያክት ማዘጋጅቼ ነበር ለነገ ይዘጋጅ፣ ችግር የለውም። የሚያስቁ ቪዲዮዎችን ምናምን ቪዲዮ ሪያክት እያደረግን እየተነጋገርን እንደዚህ እንስቃለን፣ እንጫወታለን፣ እንሳቀቃለን። የተለያየ ነገር እዚህ ሚዲያ ላይ ይከሰታል ማለት ነው። ለማንኛውም ለቻናሌ ቤተሰብ ያልሆናችሁ ሰብስክራይብ የምትለውን ቀዩን። ለምን እንደማትነኩት ነው የሚገርመኝ እኮ። ንኩት እስኪ፣ ምን አለበት ብትነኩት? ቆይ ቀዩን ነክታችሁ የደውል ምልክቱን መንካት ምን ችግር አለው? በቃ እንደዛ ነው። ንኩት እስኪ፣ እያየዋችሁ ንኩት እስኪ። ቤተሰብ ያልሆናችሁ ነው ያልኩት። እንዲሁም ደግሞ ሼር ማድረግም እንደው ሼር፣ በቃ ሼር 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 ብታደረጉ ምንድን ነው ለአቅመ ሼር የደረሳችሁ ማለት። ለማንኛውም አመሰግናለሁ። በተረፈ እንግዲህ እንደምታዩት ነው የተፈጠረው የሳሮን እንግዲህ ጉዳይ
ንቃናለች አዋርዳናለች ብዬ ነው ማስበው። እኛን በመታደርገው ነገር ምትነካን ነገር የለም፣ ግን ዝም ስንላት እንደዚህ አይነት የማህል ጣጣ አውጥቶ እስከ እንትን እስከ ማለት ደርሳለች። እንግዲህ ሳሮንዬ አሁን ቪዲዮ ያው አሁን የደረሰኝ ስለሆነ ነው ይሄን ቪዲዮ ያመጣሁት። የተለያዩ ቪዲዮዎች የሳሮንም አሉ፣ በእነሱም ደግሞ ቪዲዮ ሪአክት እያደረግን መነሻዋን እናስታውሳታለን። ከመነሻዋ ጀምሮ እስካሁን ያለውን ነገር በቪዲዮ እናሳያታለን። ምን ችግር አለው? በቃ እናሳያታለን። በተረፈ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ባይ ባይ።